ሰላም ለእናንተ ይሁን ውድ የደስቲኒ ቲዩብ ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን እግዚአብሔር ይመስገን። ምስራቅ ነኝ። ዛሬ ደግሞ በድጋሚ ተመልሼ እየመጣቻለሁ ማለት ነው። እንግዲህ እንደ ሁልጊዜው ነባር ቤተሰቦቼ ስለምታበረታቱኝና ፍቅር ስለምታሳዩኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። አዳዲስ ደግሞ ቤተሰቦቼ እባካችሁ ሰብስክራይብ በማድረግ ወደ ቻናሌ ተቀላቀሉ። ያው ሁላችንም እንግዲህ እንደምናውቀው በአገራችን ላይ በጣም የሚያስጠላ ነገር አለ፣ የሚያሳዝን የሚያስከፋ ሁሉ እኔ የሚሰማኝ ስሜት ያው ሌሎቻችሁ የሚሰማቸዋል። ያው እግዚአብሔር ያስበን፣ እግዚአብሔር ይርዳን፣ ጌታ መልካም ነገር ያድርግ፣ እሱ የወደደውን ያድርግ፣ ህዝባችንም ከስቃይ ነፃ ይውጣ አላለሁኝ። ለምን ጊዜው በምንችለው ከጎናቸው እንሁን፣ በማንኛውም በምንረዳው ነገር ከጎን እንሁን። ጌታ መልካም ነገር ያድርግልን። እውነት እኔ በጣም አዝኛለሁ፣ በጣም ራሴን አሞኛል። ግን እግዚአብሔር አዋቂ ነው፣ እግዚአብሔር መልካም ነው። ከኔ ሀሳብ በላይ ከኔ ጭንቀት በላይ ስለሆነ ለእግዚአብሔር አሳልፌ ሰጥቻለሁኝ። እግዚአብሔር ያስበን እላለሁ። እና ዛሬ እንግዲህ የመጣሁት ካብሳ በሚባል ምግብ ነው። ይህ ምግብ ከዚህ በፊት ቀምሼው በጣም የወደድኩት ምግብ ነው። እንደሚገባኝ እንግዲህ እርግጠኛ ካልሆንኩኝ ከተሳሳትኩኝ ይቅርታ አድርጉልኝ። እኔ ካለኝ የባህልና ካለኝ የኢትዮጵያ ፍቅር ነው የተለያዩ ነገሮችን ለመስራት የምሞክረው። ወደፊትም የተለያዩ የሀገሮቻችንን ባህል ምግቦች ከናለባበሳቸው ከቻልኩም እንደዚህ እያደረግኩኝ መቅረብ እፈልጋለሁ ማለት ነው። እና ካብሳ አመጣጡ እንደሚመስለኝ ከአረብ ሀገር ይመስለኛል፣ የአረብ ምግብ ይመስለኛል። ነገር ግን በኢትዮጵያ ውስጥ ወደ ሀረርና ወደ ድሬዳዋ አካባቢ እንደሚበላ እህቶቼ ነግረውኛል። እዚያ አካባቢ የሚኖሩ እህቶቼ እንዲያውም አንዷ እህቴ ከዛሬ 8 ወር አካባቢ በፊት ይመስለኛል ባልሳሳት ስትሰራ ቁጭ ብዬ እያየኋት ነበረ እና ስትሰራ እየጻፍኩ ነበረ የሚገቡትን ነገሮች። ምግቡን ስለወደድኩት በጣም ማወቅ በጣም ስለፈለኩኝ ጻፍኩኝና ይኸው ዛሬ ከእናንተ ጋር ልሞክር ነው ማለት ነው። እና ያው እንግዲህ እንደምታዩኝ ዛሬ ድሪያ እና ጎጎራ ለብሻለሁ ማለት ነው። አዶኖ ድሪያ እና ጎጎራ በአጋጣሚ የማታውቁ ልጆች ካላችሁ አሳያችኋለሁ ከፍ ብዬ። ያው እንግዲህ በሀረር እና በድሬ ብዙ ጊዜ ይለበሳል ብዬ አምናለሁኝ። በእርግጥ ወደ ወሎም ስፔሻሊ እኔ ተወልጄ ወዳደግኩበት ወደ ደሴ ብዙ ጊዜ ይለበሳል እዛም ማለት ነው። እና ያው በይበልጥ ግን ወደ ሀረር ወደ ድሬ ነው የሚለበሰው ብዬ አስባለሁኝ። እና ለዛ ነው ከና አለባበሱ እንግዲህ የመጣሁት። ያውላችሁ እንደዚህ ነው የሚሆነው። በጣም ሰፊ ነው። ያው ቁመቱ ደግሞ እንደዚህ ረዥም ነው ማለት ነው። ያውላችሁ እንደዚህ ቆሜ እንደዚህ ነው ጉዝጉዝ የሚለው። ግን ሲለበስ ይሄ ይጎተታል ማለት ነው። ይሄንን ከላይ እንደዚህ ተሰቡና እዚህ ወደ ጎጎራው አስገባዋለሁ። አያችሁ፣ ይሄ ድሪያ ይባላል። ይሄ ደግሞ ከስር የተለበሰው ጎጎራ ይባላል ማለት ነው። ይሄ እና እንደዚህ ተደርጎ ያው እኔ እንግዲህ በጣም አጭር ነኝ። ድሪያ ብዙ ጊዜ ረዥም ሰው ላይ የበለጠ ደስ ይላል፣ ያምራል ብዬ አስባለሁ። እና ይኸውላችሁ ግን ልብሱ በጣም በጣም ነው የሚያምረው፣ በጣም የሚያዘንጥ። ይሄ እንዲያውም ሰርግ ምንም የሚለበስ ድሪያ ነው ይሄ ማለት ነው። ከዛ ይቺን ደግሞ እንደዚህ ጣል ይደረጋል ማለት ነው። እና ያው ይሄም እንደ ባህላችን ከጥበባችንን በመቀጠል እንደ ባህል ሊለበስ ይችላል ብዬ አምን አስባለሁኝ። እና እንዲህ ነው። አሁን ወደ ስራው እንሂድ። ያው እንግዲህ እንደምታዩት እዚህ ጋር ያለውን የበግ ስጋና አጥንት አንድ ላይ እሱን ነው የምጠቀመው ዛሬ። የዶሮም ከፈለጋችሁ መጠቀም ትችላላችሁ። ያው ነጭ ነጭ ያለው ይመስላል፣ ግን ነጩን በደንብ አንስቼዋለሁ። ጀስት እዛው አጥንቱ ላይ ያለው ነጭ ነገር ነው የቀረው ማለት ነው። እሱ ደግሞ ቆንጆ ነው፣ ቆንጆ ፍሌቨር ይሰጠዋል ለምግቡ ማለት ነው። እና ምንድን ነው ያደረግኩት 1/3 ቅጠል ቤይ ሊቭስ፣ 1/2 እንጨት ሲነመን እንጨቱን እና ካርዲመን የተወሰነ 1/7 የሚሆኑ ካርዲመን አድርግ ያለው ሄል ነው መሰለኝ የሚባለው በአማርኛ፣ በጣም ይቅርታ። ከዛ በኋላ ያው እንደምታዩት ቬጂቴብሎቹን እከታተፋለሁ ማለት ነው። እነዚህን 3 አይነት የፈረንጅ ካፕሲከን ተጠቅም ያለው ቃሪያ፣ አረንጓዴ፣ ቢጫ፣ ቀዩን ማለት ነው። ግማሽ ግማሹን ይበቃኛል፣ እሱን እጠቀማለሁ ማለት ነው። ያው እዚህ ጋር ባሮ ሽንኩርት እጠቀማለሁ ማለት ነው። ቀይ ሽንኩርትም እንደዚህ 1 ራስ እጠቀማለሁ። የተጠቀምኳቸውን ነገሮች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ።
አንድ ከግማሽ ቲማቲም እንደዚህ ተለቅ ተለቅ ያለ ተጠቅሚያለሁ። ነጭ ሽንኩርትም 1/6-7 የሚሆኑ ሽንኩርቶች ተጠቅሚያለሁ ማለት ነው። እና ያው ስጋው እንደዚህ በደንብ በስሎ ከተቀቀለ በኋላ አውጣዋለሁ ማለት ነው። እና እንደዚህ ትልቅ ሰፋ ያለ መጥ ብረት ድስት ተጠቅመን ዘይትና ሽንኩርቱን ጠበስ ጠበስ አረጋለሁ ማለት ነው። ከዛ ስጋውን እንደዚህ ጠንፈፍ እያደረኩ በማጠንፈፊያ አውጥቼ እጠብሰዋለሁ ከሽንኩርቱ ጋር ማለት ነው። ያው ስጋው እንደዚህ በጣም ቆንጆ ሆኖ እያገላበጥኩኝ ጠብሼዋለሁኝ ማለት ነው። ከዛ በኋላ በደንብ ስጋው ከተጠበሰ በኋላ ያንን ቃሪያውን እጨምራለሁ። ከዛ አንድ የሾርባ ማንኪያ ቺክን ስቶክ አረጋለሁኝ ፓውደር፣ አንድ የሾርባ ማንኪያ ደግሞ ሌመን ፔፐር ፓውደር አረጋለሁ ማለት ነው። እና እነዚህን አንድ ላይ በደንብ አድርጌ እጠብሳቸዋለሁ ማለት ነው። ያው እንደምታዩት በጣም ቆንጆ ሆኖ ተጠብሷል። ከዛ ስጋውን አጥንቱና ስጋውን አወጣለሁ ማለት ነው። ከዛ የከተፍኩትን ቲማቲም ጨምራለሁ፣ ባሮ ሽንኩርቱን ጨምራለሁ እና ነጭ ሽንኩርት እና ኮሪያንደር ፓውደሩን አንድ ላይ አድርጌ አሁንም አቁላላለሁ ማለት ነው። እና አንድ የሾርባ ማንኪያ እንደዚህ በጣም ሙልት አድርጌ የቲማቲም ሶስ ሳልሳ መሰለኝ የሚባለው እሱን አድርጌ ያለው። ያው እንደምታዩት ቆንጆ ሆኖ በደንብ ተቁላልቷል፣ ተጠብሷል። ሽታው ብታዩ ግቢውን አናውጦታል የሚገርማችሁ። ከዛ እዚህ አንድ የሻይ ኩባያ የታጠበ ሩዝ አለኝ። የተጠቀምኩት ባስማቲ የኢንዲያ ባስማቲ የሚባል አለ። በጣም ነው ለእንደዚህ አይነት ራይስ ስንሰራ ያሳምረዋል። ለምን መሰላችሁ? ረዘም ረዘም ያለ ነው እና በቃ ቆንጆ ሆኖ ነው የሚበስለው። ከቻላችሁ የኢንዲያ ባስማቲ ብትጠቀሙ ቆንጆ ነው ለዚህ ረስፒ ይላለሁ። እና ሩዙ በደንብ የውላችሁ ጥብስ አድርጌዋለሁ ብቻውን። እና እንደዚህ ሩዙ በደንብ ከተጠበሰ በኋላ ምን አደርጋለሁ መሰላችሁ? መረቅ አደርጋለሁ። ያው በመረቅ ነው የምሰራው፣ በውሃም ከፈለጋችሁ መስራት ትችላላችሁ። ግን ስጋ የቀቀልኩበት መረቅ ቢፍ ስቶክ በሱ ነው የምጠቀመው። አንድ ኩባያ ሩዝ ስላደረኩኝ አንድ ከግማሽ ተጠቅሜያለሁ ስቶኩን ማለት ነው። እና ጨውና ቆንዶ በርበሬ አድርጌ በደንብ አድርጌ አማስለዋለሁ ማለት ነው። ያው በአንድ ሩዝ ስሰራ በአንድ ኩባያ ሩዝ ከሆነ አንድ ከግማሽ ግማሽ ግማሽ እየጨመርኩ ነው የሚሄደው። ለምሳሌ 2 ኩባያ ራይስ ከሰራሁኝ 3 ኩባያ ውሃ ወይም ሊኩዊድ አደርጋለሁ ማለት ነው። ከዛ መጨረሻ ያንን የቀቀልኩትን የጠበስኩትን እንትን ስጋ እጨምረዋለሁ ማለት ነው። እና በደንብ አድርጌ አቀላቅለዋለሁኝ። ከዛ የሁላችሁ እንደዚህ አንዴ ተክተክ ሲል ገልበጥበጥ አድርጌ በደንብ ቦታ ሲይዝና አስተካክዬ ከዚህ በኋላ አላማስልም ማለት ነው። እሳቱን እስከ መጨረሻ ቀንሳለሁ። የመጨረሻ በቃ ያው እንግዲህ እንደምታዩት ሆኗል። ቆንጆ ሆኖ በስሏል። ሳንቀሳቀሳው ራሱ ይውለቹ እንዳለ ይንቀሳቀሳል። ቆንጆ ሆኖ በስሎልኛል። ያው እንደዚህ መሀሉን ከፈት ከፈት ሳረገው ምንም አይነት ውሃ የለም፣ በደንብ ምጥጥ ብሎ በስሏል ማለት ነው።
እና ያው እንደምታዩት በጣም ቆንጆ ሆኖ ነው የበሰለው ራይሱ ይውላችሁ እንደዚህ ፍርፍር ብሎ በቃ በጣም በጣም ያምራል ቁመቱ ይውላችሁ ምንም ሳይከሰከስ ራይሱ ቆንጆ ሆኖ በስሏል እስኪ አሁን ደግሞ እንቅመሰው ማለት ነው ያው እንግዲህ እንደምታዩት መሬት ላይ ነው ቁጭ አልኩት አይ ቲንክ እንደዚህ መሬት ላይ የሚቀመጡ ይመስለኛል እንደዚህ ብዙ ጊዜ ተነጥፎ መሬት ላይ ነው የሚቀመጡት እና ያው ባህሉን እንግዲህ ለማመሳሰል ነው በእጅም የሚበላ ይመስለኛል እና በእጄ ነው የምበላው ያው ብዙ ነው ያቀረብኩት በእርግጥ እንግዶች አሉኝ ከድሬ አካባቢ የመጡ እንግዶች አሉኝ እስቲ እንግዲህ አብረን በእጃችን እንበላለን አሁን እስቲ ለእናንተ ልቅመስላችሁ የተባረከ ይሁን ዋው የሚገርም ነው በጣም ዋው ስጋው እንዴት ብሎ እንደበሰለ ታውቃላችሁ በቃ ፍርስ ብሎ ነው የበሰለው ይሄን ከእናንተ ጋር መብላት ነበረብኝ አንደኛ ነው በጣም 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 ነው የሚጣፍጠው እንግዲህ ሰርታችሁ ቅመሱት ሌላ ምንም የምለው ነገር የለኝም የቡና ቁርስ ያዙ ቆንጆ ነው በጣም ጥሩም ቡን ብለናል ይጣፍጣል ቆንጆ ቡና ነው የሚገርማችሁ ጥሩ ምሳ በላን ከመናገራችሁ በላይ ነው የሚጣፍጠው በእውነት እኔ ስለሰራው ምግቤን እንትን ለማለት ሳይሆን it's so good እኔ ራይስ የራይስ ሰው አይደለሁም እኔ ከዚህ በፊትም ቪዲዮ ላይ ብያችኋለሁ እንጀራ በጣም ነው የምወደው ያለ እንጀራ ሌላ ምግብ ያለም አይመስለኝ እውነቱን ልንገራችሁና ኢትዮጵያም እያለሁ አሁንም እዚህ ሆኜ ያለ እንጀራ ሌላ ምግብ አይታየኝም እንዲያውም በጣም የምወደው ምግብ ክትፎ ነው አንደኛ ግን ይሄ ከክትፎ ቀጥሎ በቃ ቁጥር አስይዤዋለሁ ቅመሱት ሞክሩት በጣም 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 ነው የሚጣፍጠው ግን ያው ይሄ ሁሉ ጊዜ የሚሰራ ምግብ አይደለም ላይክ ስራ ስላለው ትንሽ ሰዓት ይፈልጋል ጥንቃቄ ይፈልጋል በቃ ሪስፔክት አድርጋችሁ የምትሰሩት ምግብ ነው ልክ እንደ ዶሮ ወጥ ማለት ነው ፍሌቨር የሞላበት ምናምን እና ጊዜ ወስዳችሁ ቀስ አድርጋችሁ ስሩት ኦ ማን ኢትስ ጀስት ጉድ አቡ ይመቻችሁ አሰይ እንግዲህ እስከ መጨረሻው ከተከታተላችሁ እጅግ አድርጌ አመሰግናለሁኝ ቪዲዮ ከወደዳችሁት ላይክ አድርጉት ከቻላችሁም ሼር አድርጉልኝ አስተያየታችሁን በኮሜንት ላይ ጻፉልኝ አዳዲስም ቤተሰቦች ሰብስክራይብ በማድረግ ተቀላቀሉ ወደ ቤተሰብ ይላለሁኝ ያው እንግዲህ ሁላችንም እየሳቀንም ምን ይያል በውስጣችን የሀገራችን ሐሳብና ጭንቀት ከሁላችንም ጋር ነው ያለው ያው ግን በዚህ ሰዓት ከመጸለይና በምንችለው ከመርዳት ውጭ የምናደርገው ነገር የለም እግዚአብሔር መልካም ነው መልካም ነገር ያደርጋል በጣም ወዳችኋለሁ በጣም አከብራችኋለሁ በሌላ ፕሮግራም እስከምንገናኝ ደህና ሁኑ